Hi, እንዴት ናችሁ? በዚህኛው ቪዲዮ የኦንላይን ፉድ ኦርደሪንግ ሲስተም ዌብ ኤፒአይ እየሰራን ነው። በዚህኛው ቪዲዮ የኮር ኮዳችንን እና የዌብ ኤፒአይ ኮንትሮለራችንን ነው የምንሰራው። አርኪቴክቸራችን እንዴት ነው? ሪፖዚተሪ አለን፣ ከዚህ በፊት ሰርተናል። ዳታቤዛችን ኤስኩኤል ሰርቨር ላይ ነው። ከኤስኩኤል ሰርቨራችን ላይ ተነስተን ዳታቤዛችንን ወይም የኮንቴክስታችንን ጀነሬት አድርገናል። እነዚህ አራት ቴብሎች አሉ። ለአራቱ ቴብሎች የሚሆን ክላሶችን ጀነሬት አድርገናል። ኮንቴክስት ክላስ አለ። እዚህ ላይ ደግሞ ኤንቲቲዎቻችንን ፈጥረናል። ይሄንን በፕሪቪየስ ቪዲዮ የሰራ ነው። በዚህኛው ቪዲዮ የሚጨመረው ነገር ምንድነው? ኦልሬዲ አፕሊኬሽኑን ጽፌዋለሁ። ያው ፕሮሰሱን ኤክስፕሌን አደርግላችኋለሁ። ቤዚክ ነገር ስለሆነ ክላሶቹን ፈጥራችሁ ኮዱን መጨመር ነው እና ከዛ በተጨማሪ ደግሞ ዌብሳይታችን ላይ ኮዱን ማግኘት ትችላላችሁ። ስለዚህ ትንሽ ፈጠን እንዲል ስላሰብን ነው። ኮዱን የዚህ ቪዲዮ ዲስክሪፕሽን ላይ ሊንኩን ታገኙታላችሁ፣ ኮዱ የት እንደሚገኝ ማለት ነው። ስለዚህ ወደ አፕሊኬሽናችን እንሂድና ሪፖዚተሪያችን ላይ አሁን የምንጠቀመው አፕሊኬሽናችንን ለመስራት የምንጠቀምበት አርኪቴክቸር ክሊን አርኪቴክቸር ነው። ያ ማለት ፕሮጀክቶቹ እርስ በርሳቸው ዲፔንደንሲ እንዳይኖራቸው በተቻለ መጠን እንሰራለን። ያ ማለት ለምሳሌ ሪፖዚተሪ ላይ ኤንቲቲ ፍሬምወርክ ኮንቴክስት አለኝ። ሪፖዚተሪን ኮር ላይ መጠቀም እፈልጋለሁ። ኮር ላይ መጠቀም ስፈልግ ግን ራሱን ይሄንን ክላስ ጠርቻ አይደለም መጠቀም ያለብን። ራዘር እሱን ሃይድ የሚያደርግልኝ ሪፖዚተሪ ኢንተርፌስ ክሬት አደርጋለሁ። አሁን ለምሳሌ እዚህ ጋር ዩዘር ያሉን ቴብሎች ማን ናቸው? 1 2 3 4 ቴብል ነው ያለ። ከአራቱ ቴብሎች ውስጥ ዩዘር ቴብል ነው አሁን የምንሰራው። ስለዚህ ለዩዘር ቴብል ክሬት ኦፕሬሽን። ስለዚህ አይ ዩዘር ሪፖዚተሪ የሚል ክሬት አድርገን አራት አፕሊኬሽኖች አሉ። አሁን ዩዙዋሊ ዩዘር ላይ ዲሊት ስለማያስፈልገኝ ነው። ስለዚህ አድ፣ አፕዴት፣ ጌት እና ጌት ኦል ማለት ነው። ጌትን ያው እዚህ ላይ ዩዙዋሊ ዩዘር ሎጊን ሲያደርግ አይዲውን ከሚሰጠን ሞባይል ነምበሩን ቢሰጠን ይሻላል በሚል ነው በጌት የሚለውን በሞባይል ያደረኩት ማለት ነው። ስለዚህ እነዚህን ፋንክሽኖች ጀስት ኢንተርፌስ ነው፣ ይሄ ክላስ አይደለ። ስለዚህ ዩዙዋሊ ክሬት ስናደርግ እዚህ ላይ መጀመሪያ ምንድን ያደረኩት ሪፖዚተሪ ፕሮጀክት ላይ ራይት ክሊክ አድ ፎልደር፣ ከዛ ሪፖዚተሪ ፎልደርን ከፈጠርን በኋላ ደግሞ ውስጡ ክላስ ማለት ነው። ክላሱን እዚህ ጋር ክላስ የምትለዋን ኢንተርፌስ በሚል እንቀይራታለን። ከዛ ዩዘር ሪፖዚተሪ የሚባል ኢንተርፌስ ክሬት አደረኩ ማለት ነው። አራት ፋንክሽኖች አሉት። ፋንክሽኑ ቴብል ዩዘርን ነው የሚወስደው። ኦኬ። ከዛ እዛ ውስጥ ያው ይሄን ኢንተርፌሱን ለአንድ ፕሮጀክት የኢንተርፌሱን ኢምፕሊሜንቴሽን ደግሞ ሌላ ፕሮጀክት ምናምን እያደረግን ማድረግ እንችላለን። ግን አንድ ቦታን ብናደርገው ያን ያህል ዲፍረንስ አይኖረውም። ምንድን ያደረኩት እኔ ዩዘር ሪፖዚተሪ የሚባል ክላስ ፈጠርኩኝ። ክላሱ አይ ዩዘር ሪፖዚተሪን ኢምፕሊሜንት ያደርጋል። አሁን ማየት ያለባችሁ ለኮር ስንሰጠው ዩዘር ሪፖዚተሪን አይደለም የምንሰጠው፣ ራዘር አይ ዩዘር ሪፖዚተሪን ነው የምንሰጠው። ጀስት ፋንክሽን ዴፊኒሽኑን ነው የምንሰጠው ማለት ነው። ይሄን ፋንክሽን ይሄ ክላስ በፈለገው መንገድ ኢምፕሊሜንት ያደርገዋል። ሌላ ክላስ ደግሞ በሌላ መንገድ ኢምፕሊሜንት ሊያደርገው ይችላል። እንዴት ኢምፕሊሜንት ተደረገ የሚለውን አንጨነቅም ማለት ነው ኮር ላይ ስንጠቀምበት። ጀስት ሪፖዚተሪ የሚባለውን ኢንተርፌስ ነው የምትጠቀመው ነው የምለው። እዚህ ጋር ኢንተርፌሱ በዚህ መንገድ ኢምፕሊሜንት አድርጎታል። መጀመሪያ ኮንስትራክተር አለው። ያው ኮንስትራክተሩ ኮንቴክስቱን ነው የሚጠቀመው፣ የኤንቲቲ ፍሬምወርክ ኮንቴክስታችንን ነው የሚጠቀመው። እዚህ ጋር ኢንፍራስትራክቸር ምናምን የሚባል ሪፖዚተሪ መጨመር እንችላለን፣ ግን ዩዥዋሊ የሪፖዚተሪ ኮንሰፕትን ኤንቲቲ ፍሬምወርክ ኢምፕሊሜንት አድርጎታል። ስለዚህ ፈርዘር ሌላ ነገር መጨመር አያስፈልገንም። ጌት ፋንክሽናችን ምን ያደርጋል? ዲቢ ኮንቴክስት፣ የኮንቴክስታችን አንድ ኢንስታንስ ማለት ነው። ዲቢ ኮንቴክስት ዶት ብለን አራቱንም ቴብሎቻችንን አክሰስ ማድረግ እንችላለን። ከአራቱ ቴብሎቻችን ውስጥ የምንፈልገው ቲቢኤል ዩዘር ነው። ቲቢኤል ዩዘር ዶት ዌር ብዬ አሁን ዌር የምትለዋን ስትጽፏት ላያውቃት ይችላሉ። ስለዚህ ሲስተም ዶት ሊንክ የምትለዋን ዩዚንግ ላይ መጨመር አለብን ማለት ነው። ከዛ ጌት በሞባይል ነምበር ነው። ስለዚህ ሞባይል ነምበሩ እንደዚህ የሆነ ፈርስት ኦፍ ዲፎልት። ጌት ኦል የሚለው ላይ ምንም ክራይቴሪያ የለውም። ጀስት ዲቢ ኮንቴክስት ዶት ቲቢኤል ዩዘር። ይሄ ማለት ይሄ ስቴትመንት ወደ ዳታቤዛችን ሲቀየር ምን አይነት ኩዌሪ ነው የሚጽፈው? ሴሌክት ኦል ፍሮም ቲቢኤል ዩዘር የሚለው ነው ማለት ነው። ይሄ ደግሞ
select all from TVL user where mobile number equal to given mobile number ማለት so add ሲሆን ምንድነው የሚያደርገው TVL user የሚባል ኢንፑት ይቀበላል ከዛ TVL user ላይ add አድርገበት ይሄን የተቀበልከውን user ከዛ save changes ማለት insert statement ከጻፈ በኋላ commit ማድረግ ማለት update ላይ ደግሞ old userን search አደርጋለሁ new user የተሰጠኝን ወደ old ላይ ኮፒ አደርገዋለሁ ከዛ old update አድርግለዋለሁ ማለት ከዛ save changes ይሄም update statement ይጽፋል set ቫልዩዎቹን ከnew ወደ old አድርጌበታለሁ already ስለዚህ save changes ስለ update statementን commit ያደርጋል ማለት ይሄ የሪፖዚተሪ ኮዳችን አሁን ሪፖዚተሪያችንን ስንጨርስ ሪፖዚተሪ ማለት ከዳታቤዝ ጋር ያለውን ኢንተራክሽን የሚሰራ ማለት ነው እሱን ስንጨርስ ወደ ኮር እንመጣለን ኮር ማለት ቢዝነስ ሎጂኩን የምንጽፍበት ስለዚህ ቢዝነስ ሎጂኩም ላይ ሁለት አይነት ስታይል ነው የምንጠቀመው አንደኛው ኢንተርፌሳችን አለ ሁለተኛው ደግሞ ኢምፕሊሜንቴሽኑ አለ ይሄ ፍሳድ የምንለው ከዚህ ጋር አይ ኢንተርፌስ የምትለው አለ ብቻዋ ዩዘር ሪፖዚተሪ ለብቻ እንዳደረኩት እዚህ ጋር ኢንተርፌሱ አለ ምክንያቱም እዚህ ኮንትሮለሩ ላይ ዌብ APIያችን ላይ መተን ኮንትሮለሩ ላይ ስንጠቀም ይሄንን ክላስ አይደለም የምንጠቀመው ይሄን ኢንተርፌስ ነው የምንጠቀመው የዲፔንደንሲ ኢንጀክሽን የሚባል ኮንሰፕት አለ ኖርማሊ አይ ቲንክ ፋሚሊያር ናችሁ ብዬ አስባለሁ ሶፍትዌር ዴቨሎፕመንት ላይ ስፔሻሊ ኦብጀክት ኦሪየንትድ ሶፍትዌር ዴቨሎፕመንት ላይ ሶሊድ ኮንሰፕት ወይም ሶሊድ ፕሪንሲፕልስ የሚባሉ አሉ ሶ እዚህኛው ላይ አሁን ክሊን አርኪቴክቸር ላይ as much as possible solid principlesን ኢምፕሊመንት ለማድረግ ነው እየሞከረ ያለው ስለዚህ አንደኛው ሩል ዲፔንደንሲ ኢንጀክሽንን መጠቀም rather than ለምሳሌ አሁን በ3 tier architecture ብንሄድ ኮሩ ሪፖዚተሪ ላይ ዲፔንድ ያደርጋል ነው ማለት አይደል አሁን ግን እንደሱ አይደለም ኮሩ የሪፖዚተሪውን ኢንተርፌስ ይጠቀማል ነው ኢንተርፌሱን ኢንጀክት ነው ማድረግበት አክቹአሊ ቀጥታ ዲፔንደንሲ አልፈጥርም ማለት ነው እሺ ስለዚህ ፍሳድ ሌየራችን ላይ ዩዘር ማኔጀር ዲፋይን እናደርጋለን just ምን ፈልጋቸው ፋንክሽኖች ነው እነዚህ ፋንክሽኖች ዩዥዋሊ ሪፖዚተሪ ላይ ዲፋይን ካደረግናቸው ጋር አንድ አይነት ነው የሚሆኑት ግን not necessarily ስማቸውን መቀየር ምንፈልግ ከሆነ ፓራሜትራቸውን ማስተካከል ምንፈልግ ከሆነ እንችላለን ዩዥዋሊ ግን አሁን ቤዚክ ክራድ ኦፕሬሽን ስለሆነ አንድ አይነት ፋንክሽኖች ናቸው ኢምፕሊሜንቴሽናቸውንም ስናይ አሁን እዚህ ጋር አያችሁት ኢምፕሊሜንቴሽናቸው ላይ አይ ዩዘር ማናጀር እና ኢምፕሊሜንት ማድረግ አልኩት ከዛ የምጠቀመው አይ ዩዘር ሪፖዚተሪ ነው which means core ላይ ሆኜ የሪፖዚተሪውን ኢንተርፌስ ነው የምጠቀመው ኢምፕሊሜንቴሽኑ እንዴት እንደሆነ አያስጨንቀኝም ማለት ነው ስለዚህ ኢምፕሊሜንቴሽኑ በኤንቲቲ ፍሬምወርክ ነው አሁን ኢምፕሊሜንት ያደረኩት ሌላ የኤንሃይበርኔት ነው መጠቀም ፈልገው ወይ ሌላ የኦአርኤም ቱል ነው መጠቀም ፈልገው ብል ችግር የለብኝም ማለት ነው ስለዚህ እቺን ኢንተርፌሷን ተጠቅሞ የሪፖዚተሪዋ repository.add repository.get get all እና repository.update ብለን የሪፖዚተሪውን ፋንክሽኖች መጥራት እንችላለን ማለት ነው ኦኬ ስለዚህ በዚህ የኮር ኢምፕሊሜንቴሽናችንን ከጨረስን ወደ ዌብ APIያችን ነው የምንሄደው ማለት ነው ስለዚህ ዌብ APIያችን ላይ ደግሞ ኮንትሮለር ላይ ራይት ክሊክ add new controller ብለን የAPI ኮንትሮለር ነው የምንፈጥረው እዚህ ጋር ኦሬዲ የዩዘር ኮንትሮለር የተፈጠረ አለ ሶ እዚህም ላይ ደግሞ የኮርን አክቹአሊ እዚህ ጋር ያላችሁ ዲፔንደንሲ ላይ ፕሮጀክትስ ብዬ የኮር ፕሮጀክቱ ዲፔንደንሲ አለው ብዬ ነግረዋለሁ ከዚህ ኮር ፕሮጀክት ውስጥ ግን የምንጠቀመው ኢንተርፌሷን ነው ኢምፕሊሜንቴሽን አክቹአሊ ኢምፕሊሜንቴሽኑን አይደለም ሪፈር ማድረግ ምክንያቱም አክቹአሊ ኢምፕሊሜንቴሽኑን ሪፈር ማድረግ ከሆነ ዲፔንደንሲ ፈጠርኩ ማለት ነው አሁን ግን ኢንተርፌሱን ነው የምጠቀመው ስለዚህ ይሄ ኢንተርፌስ እንዴት ኢምፕሊሜንት ተደረገ የሚለው በሪፖዚተሪ ነው ኢምፕሊሜንት የተደረገው ወይስ ራሱ ኩዌሪ ጽፎ ነው ኢምፕሊሜንት ያደረገው የሚለው አያሳስበኝም ማለት ነው እዚህ ጋር ኦኬ ሶ እዚህ ጋር አሁን ዩዘር የሚባለው ማኔጀር ላይ .add የሚባለው ፋንክሽን ነው ተጠቀመው የፋንክሽኑን ስም ግን አሁን እዚህ ጋር ዝም ብዬ add ማለት ትርጉም አይሰጥም አይደል ዌብ API ነው ዩዘሩ የሚያየው ወይም የኢንተርፌስ የሚሰራው ሰው የዩዘር ኢንተርፌስ አፕሊኬሽን የሚሰራው ሰው የሚያየው ፋንክሽን ስለሆነ add user update user get user ማምን የሚባል የተለያዩ ፋንክሽን ኔሞችን ኢምፕሊሜንት ማድረግ እንችላለን ሶ እነዚህ add user update user ሁለቱ http ፖስት ናቸው ይሄን ከፈለግን http ፑት ማድረግ እንችላለን ብዙም ለውጥ አያመጣም get user እና get all user ግን http get ናቸው
ኦኬ ጌት ዩዘር የሚለውም ሲምፕል ስትሪንግ ቫሪያብል ነው የሚያሳልፈው ስለዚህ በጌት መስራት ይችላል ይሄኛው ደግሞ ኢቭን ምንም ፓራሜትር የለው just return ብቻ ነው የሚያደርገው ስለዚህ ይሄኛውንም ጌት አደርገዋለሁ ማለት ነው አሁን አፕሊኬሽናችንን ራን አድርገን በፖስትማን ቴስት ማድረግ እንችላለን I think you are familiar with postman ተጠቅማችሁ ማታውቁት ከሆነ በጣም አሪፍ ቱል ነው አሁን ያሳየዋችሁ ዌብ API ነው ስለዚህ ዌብ API-ውን ራን ስናደርገው ብዙም ቴስት ለማድረግ የሚመች ምናየው ነገር የለም ኦኬ የኔክስት ቪዲዮ ላይ የስዋገር ላይብራሪ አለ ስዋገር ላይብራሪ እንዴት አድርገን ፒሲያችን ላይ ሴት አፕ እናደርጋለን የሚለውና ቴስት ከዚሁ ከብራውዘራችን ላይ እንዴት ቴስት እናደርጋለን የሚለው ኔክስት ቪዲዮ ላይ ያሳያችኋለሁ አሁን ግን እዚህ ጋር API-ውን ራን አድርገናል API-ው ራን እያደረገ ነው ግን ምንም የሚታይ ነገር የለም ኦኬ ስለዚህ ቴስት ለማድረግ API-ያችንን ፖስትማን መጫን አለብን just download postman ብላችሁ ሰርች ብታደርጉ ታገኙታላችሁ ለእናንተ የሚሆን ዊንዶውስ 32 ቢት ነው 64 ቢት ነው የሚለውን አይታችሁ ዳውንሎድ ማድረግ ትችላላችሁ so postman ሲነሳ እንደዚህ ነው የሚመጣው actually አዲስ ስትከፍቱት ከሆነ ሬጂስተር አድርጉ ምናምን ሊላችሁ ይችላል just continue as default user ምናምን ብላችሁ ለፉት ከፈለጋችሁ ደግሞ ሬጂስተር አድርጉ ግን ሬጂስተር ማድረግ ግዴታ አይደለም ልላችሁ so እነዚህና አንዴ ልዝጋቸውና ነው የተጠቀምኩባቸው so like add new እዚህ ጋር ከዚህ በፊት የሞከርንበትን ሂስትሪ ያሳየናል ኤኒ ታይም ሪዩዝ ማድረግ እንችላለን እቺን ክሊክ ስናደርጋት እዚህ ጋር አዲስ ታሪክ ከፍተልን አሁን የምንፈልገው API-ያችን አክሰስ የሚደረገው በምንድነው ማለት ነው አሁን አያችሁት እዚህ ጋር URL ሶሪ አንድ ጊዜ ሌላ ራናስ አደራረገን ላሳያችሁ አሁን በIIS ኤክስፕረስ ነው ራን ማድረገው ካልኩኝ በIIS ኤክስፕረስ ሲሆን just ብራውዘር ላይ ነው የሚያስነሳለኝ እዚህ ጋር አያችሁት ዌብ ሰርቨር ክሬት ያደርጋል በPHP ምናምን ስንሰራ የአፓቼ ወይ ቶምካት ምናምን እንጠቀም የለ ልክ እንደሱ አይነት የቪዥዋል ስቱዲዮ ደግሞ የራሱን ሰርቪስ እንደሚያስነሳ እናውቃለን ስለዚህ አሁን ከሱ ላይ ይሄንን URL እንወስድና እዚህ ጋር enter request URL የሚለው ላይ እናስገባለን API/ ከዚህ በኋላ ፋንክሽናችን የት ነው የሚገኘው ዩዘር ኮንትሮለር ላይ አይደለ ስለዚህ መጀመሪያ የኮንትሮለሩን ስም እናገራለን ዩዘር ኮንትሮለር የምትለዋን መጨመር አያስፈልገን ከዛ ደግሞ የፋንክሽናችን ስም አሁን ቼክ ማድረግ የምንፈልገው get all user የሚለው ነው ስለዚህ paste get all user ከዚህ ላይ ፖስት ነው ጌት ነው አይደል እዚህ ጋር ፋንክሽናችን get user http get ነው ያደረግነው ስለዚህ እዚህ ጋር get ነው የምፈልገው ለዋለው send እዚህ አሁን ሰርች ያደረገ ፋንክሽኑን ኤግዚኪዩት ያደረገ ነው ዳታችን መጣ ማለት ነው ሁለት ሪከርድ አለኝ አንድ ሪከርድ ሴቭ አድርገን አሁን እቺን ኮፒ እናርጋትና ሳምፕል ፖስት ነው ማድረግ የምፈልገው የፋንክሽኑ ስም add user ነው የሚለው አይደል እዚህ ጋር አያችሁት ስለዚህ add user ነው ቴስት የምታረግልኝ ይላል አሁን ግን ዳታ ልልክ ስለሆነ ቦዲ የሚለው ላይ ገባለው ሮው ነው የምልከው እዚህ ጋር json ዳታ ነው የምልክልህ እለዋለሁ json ዳታ ማለት በዚህ ፎርማት ማለት ነው id 0 ነው ማረገው ምንም አያስፈልግም ራሱ ስለሚሰጥልኝ ማለት ነው ሰለሞን አበራ ሳለ ስልክ ቁጥሩ እንደዚህ የሆነ ስልክ ቁጥሩ እንደዚህ የሆነ ዛ ፓስወርዱ እንደዚህ የሆነ ጀሞ 2 የሚኖር ከስተመር ሴንድ አማ ኦኬ ኤረር ያሳየኝ ነው አስተካክለን እንሞክረዋለን እሺ የተሳሳትኩት ነገር አለ እዚህ ጋር አያችሁት አክቹአሊ ሳላይ ሄጄ ነው እንጂ ቀይ አብርቶብኛል እዚህ ጋር ሞባይል ነምበር ካልኩ በኋላ ኮማ አላረኩ ልክ ኤግዛክትሊ እንደዚህ መሆን አለበት ስታንዳርድ ኔክስት አሁን ሴንድ ስንል ምንድነው የሚለኝ ሎኬሽን እሺ እዚህ ጋር የጠፋ ነገር አለ እንዴት አድርገኝ አጠፋሁት እሺ እዚህ ጋር ይሄ ጠፍቷል ይላል አሁን ቀዩ አጠፋች ስለዚህ ሴንድ ብለን ቴስት ማድረግ እንችላለን ትሩ አያችሁት
ይሄ ፋንክሽናችን ቡሊያን ነው የሚመልሰው ሴቭ አድርጎ ሲጨርስ። ስለዚህ ትሩ መለሰልኝ ማለት ሰክሰስፉሊ ሴቭ አድርጓል ማለት ነው። ቼክ ማድረግ ከፈለግን ጌትን መጠቀም እንችላለን። እዚህ ጋር ያያችሁት ጌት ኦል ዩዘር የሚል ቅድም የተጠቀምንበት አለ። እሱን ክሊክ እናድርገውና እዚህ ጋር ሎድ ያደርግልኛል። ሴንድ። አሁን ሶስተኛ ሪከርድ አለኝ ማለት ነው። ሶ አፕዴትንም በዚህ መንገድ ቴስት ማድረግ እንችላለን። ሶ በዚህኛው ቪዲዮ ምን አየን ማለት ነው። ስቶፕ እናድርገውና በዚህኛው ቪዲዮ ምን አየን? ሪፖዚተሪያችንን ማኔጅ አደረግን፣ ኮራችንን ጻፍን። ከዛ ደግሞ ዌብ ኤፒአይያችን ላይ አዲስ ኮንትሮለር ጨምረን የኮንትሮለሩ ላይ አፕሊኬሽኖቻችንን ፋንክሽኖቻችንን ሴትአፕ አደረግን፣ ፖስትማን ላይ ቴስት አደረግን ማለት ነው። አሁን ዳታቤዛችንም ላይ ሄደን ማየት እንችላለን። tvl ዩዘር ኤዲት እዚህ 3 ዳታ አለኝ 3 ሮ አለኝ ማለት ነው። ኦኬ እዚህ ይሄ ቤዚክ ኢምፕሊሜንቴሽናችን ነው። አሁን ዌብ ኤፒአይያችንን አንድ የዩዘርን ሰራ። ስለዚህ በዚህ አይነት የስንት ቴብሎች አሉ? ፉድ መመዝገቢያ አለኝ፣ ኦርደር እና ኦርደር ዲቴል መመዝገቢያ አለኝ። ስለዚህ እነዚህን እንሰራለን። እነዚህን ከጨረስን በኋላ ዌብ ኤፒአይያችንን ሴኩሪቲ እንጨምርበታለን ማለት ነው። ከዛ በኋላ ወደ ኢንተርፌስ ዴቨሎፕመንት ደግሞ እንሄዳለን። ዌብ ኤፒአይያችንን ሬዲ ካደረግን ዌብ ኤፒአይያችንን የሚጠቀም መጀመሪያ ኮርስ አውትላይናችን ላይ ምንድን ያልነው ዌብ ኤፒአይያችንን ከሰራን በኋላ የምግብ ኦርደር ማድረጊያ ስለሆነ መጀመሪያ ሼፉ የምግብ ዝርዝሮችን የሚያስገባበት ዩዘር ኢንተርፌስ ይኖረዋል በአንጉላር የሚሰራ። የሞባይል አፕሊኬሽን ደግሞ ዩዘሩ የምግብ ዝርዝር አይቶ ኦርደር የሚያደርግበት ደግሞ የሞባይል አፕሊኬሽን ይኖረናል ብለናል። ስለዚህ ሁለቱም ኢንተርፌሶቻችን የሚጠቀሙትን ዌብ ኤፒአይ ሰርተን ከጨረስን በኋላ ወደ ዩዘር ኢንተርፌስ ዴቨሎፕመንታችን ደግሞ እንገባለን ማለት ነው። ስለዚህ አሁን በዚህ መንገድ አሁን የሚቀረን ዩዘርን ከዌብ ኤፒአይያችን ላይ ዩዘርን ሰርተናል። ስለዚህ ኔክስት ቪዲዮ ላይ ፉድን እና ኦርደር ዲቴይል እንሰራለን። በመቀጠል ደግሞ ሴኩሪቲን እንሰራለን ማለት ነው። ኦኬ ስለዚህ ኤኒ ግልጽ ያልሆነ ፖይንት ካለ ኮሜንት ሴክሽን ላይ ጻፉልን። ማንኛውንም አይነት አስተያየታችሁን ንገሩን። ቪዲዮውን ከወደዳችሁት ላይክ አድርጉልን፣ ለፍሬንዶቻችሁ ሼር አድርጉልን እና ደግሞ ቻናላችን ላይ ሰብስክራይብ ማድረግ አትርሱ። ሶዛት አዳዲስ ቪዲዮዎች ሲለቀቁ ዩቲዩብ ለእናንተ ኖቲፊኬሽን እንዲነግራችሁ ማለት ነው። ሶ እናመሰግናለን። በሚቀጥለው ቪዲዮ እንገናኝ። እሺ ስለተከታተላችሁን እናመሰግናለን። ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን። በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን፣ አስተያየታችሁን። ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅር ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉትም ነገር ካለ እዚህ ኮሜንት ሴክሽን ላይ ብጽፉልን ይጠቅመናል። አይተን እናስተካክላለን ስህተታችንን። ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በዛውም እቺን የደውል ምልክቷን ክሊክ አድርጓት። ይሄ ማለት አዳዲስ ቪዲዮዎች እኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው። እናመሰግናለን።